ሕፃኑ ማሙዬ ናነይ ልውሰድ ቤተ ክርስቲያን ወስጄ ላኩረ በቤተ ክርስቲያን ካህናቶች አሉ መስቀሉን አሳልመው ሰው ይባርካሉ። ታሪካችን የሚጀምረው እግዚአብሔር ለኤልያስ ለንጉሡ መልእክትን እንዲልክ ሲያዘው ነው። ኤልያስም ከዛፍ ስር ተቀምጦ ለብቻው እንዲህ እያለ ያወራ ነበረ። የንጹሐን እንባ በየቦታው ሲፈስ እየተመለከትኩኝ ነው። አምላኬ፣ አንተን የሚያመልኩ ሁሉ እየተገደሉ ነው። እኔ ምን ላርግ? ምን ላርግ? አምላኬ፣ ሰውነቴም አረጀ፣ ከዳኝ፣ ብርታትም አጣው። ለምንድን ነው ዝም የምትለኝ አምላኬ? ኤልያስ! አምላኬ ኤልያስ፣ አትፍራ፣ እኔ ከአንተ ጋር አለውና አሁን የምነግርህን ነገር ስማ። ሄድና ንጉሡን አገኘው። እሺ አምላኬ፣ ሄጄ አገኘዋለሁ። እባክዎትን ጌታዬ፣ እኔ ምንም ያጠፋሁት ነገር የለም። ምንም ያረኩት ነገር የለም? የውሸት አምላክ የምታመልከውስ? ነገር ግን አንድ ብቸኛ የሆነውን አምላክ እኮ ነው የማመልከው፣ የእስራኤል አምላክን። እንዴት ብደፍረኝ ነው? አንድና ብቸኛ አምላክ የሆነው እኛ በድንጋይ ቀርጸን የሠራነው አምላክ እንደሆነ አታውቅም? እሱንም እኛ የሠራነውን አምላክ አናመልክም የሚሉትን ሁሉንም ጨምራችሁ ግደሏቸው። እባክ ጌቴ፣ እባክ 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 ማረኝ፣ እባክ። አንተ ሞኝ፣ ዝም ብለህ ማመን ብቻ ነበር የሚጠበቅብህ። የእኔ አምላክ ከሁሉም እንደሚበልጥ አታውቅም? ይሄ የወይን ጓሮ በጣም ነው የሚያምረው። ሰውየውን በተሳሳተ ክስ ከሰውና ከዛ ገለዋለሁ። ከዛ ሁሉም ነገር የኔ ይሆናል። ሁሉም የኔ። አካብ፣ አንተ የእስራኤል እርግማን ነህ። ማን ያናገረኝ? አንተ ማን ነህ? ስሜ ኤልያስ ይባላል። ከአምላክ ዘንድ የተላከልህም መልእክት ላስተላልፍ ነው የመጣሁት። መልእክቱ ምንድን ነው? እስራኤልን ወደ ሞት እየመራው ነው። ምድሪቱንም በጣዖት ሞልተዋል። አምላክ እግዚአብሔር በምታደርገው ነገር ምንም ደስተኛ አይደለም። ከኃጢአት ብትመለስ ይሻልሃል። ለንጹሐኖቹ ፍትህን ነስተሃቸዋል። የሰው ነፍስንም በእጅ አጥፍተሃል። ከእሱም ብሶ የእሱንም መሬት እየወሰድክ ነው። በቤተሰቦች ላይም መቅሰፍት አመጣለሁ። አንተም ደም እንዳፈሰስከው የአንተም ደም ፈሶ ውሾች ይልሱታል፣ የሚስትህንም ጭምር። እባክህን፣ አዎ በድያለሁ፣ አውቃለሁ። አምላክህ ይቅር ይለኝ ዘንድ ግን ለምንልኝ። በጭራሽ። ዓለምን በጣዖት ሞልተዋል። በኃጢአት ምድርን አጥለቅልቃታል። እኔ ይዝነብ እስከምል ድረስ በዚች ምድር ላይ ዝናብ ከሰማይ አይዝነብ። ንጉሥ አክዓብም ወደ ቤተ መቅደስ ተመለሰ። ሚስቱንም አግኝቷት ያጋጠመውን ሁሉ ነገራት። ማረገውን ነገር አላቅም። የነቢዩ ቃላቶች በጣም እያስጨነቁኝ ነው። በቃ አትጨነቅ ባለቤቴ፣ ታውቃለህ አይደለ እኛ የቀረጽነው አምላክ ነው እንጂ ዝናቡን አዝንቦ ምግብ የሚሰጠን ሌላ አምላክ አለ እንዴ? ግን አትበል። ይህን ያህል የሚያስጨንቅ ከሆነማ ነገ ለአምላካችን መሥዋዕትን እናቀርባለን። ነገር ግን የነቢዩ ቃል እኮ እስካሁን ድረስ ያሳድደኛል። ስሙን ንገረኝ። አሁን እሳናደደኝ። ሰራዊት ልክለትና ነገ በሕዝቡ ፊት ለአምላካችን መሥዋዕት አርጌ እሰዋዋለሁ። ታያለ። አይ ምናገኘውስ አይመስለኝም። ማንም ከየት እንደሚመጣና ወዴት እንደሚሄድ አያውቁም። ስሚ ሚስቴ፣ አሁን የሚጠቅምን ነገር ንስሐ ገብተን ወደ እውነተኛ አምላክ የሆነው ወደ ኤልያስ አምላክ መመለስ አለብን። መቼም እኛ ከድንጋይ ከቀረጽነው አምላክ ውጪ ሌላ አምላክ የለንም። ያንን ሽማግሌ አገኘዋለሁ። ምድር ስርም ቢደበቅም አገኘዋለሁ፣ እገለዋለሁ። ኤልያስም እንደተናገረው ለብዙ ቀናት ዝናብ ስላልዘነበ ከተማው በድርቅ ተመታ። ላሞችም መሞት ጀመሩ። ንግሥትየውም ከድንጋይ የሠሩት ጣዖታቸው ሰውን መሥዋዕት ስታደርግለት ዝናቡን የሚያዘንብላችሁ እየመሰላት የእስራኤልን ልጆች እየወሰደች ለጣዖታቸው መሥዋዕት ማቅረብ ጀመረች። ነገር ግን ኤልያስ መልእክቱን ካስተላለፈ በኋላ
እንደሚገሉት ስላወቀ ወደ ምድረ በዳ ወጥቶ ነበር። ራሱንም ደበቀ የአምላክ መልእክት ተመልሶ ወደ እሱ እስኪመጣ ድረስ። ንግሥቲቷም ሰራዊቱን ጭፍሮቿን ኤልያስን ያገኙት ዘንድ ላከችበት። ኤልያስም እንደተናገረው ምድሪቷን ድርቅ ሞላት። ነገር ግን እግዚአብሔር ኤልያስን ይጠብቀው ነበር። ከፊት ለፊቱ ከነበረው ባህርም ውሃ ይጠጣ ነበር። እግዚአብሔርም ቁራን እየላከ የሚበላውን ዳቦ ያመጣለት ነበር። ክብርና ምስጋና ለአምላኬ ይድረሰው፣ የሚጠጣ ውሃ የሚበላ ምግብም አላሳጠኝምና። ቀንም እያለፈ ሄደ፣ መሸም ነጋም። ኤልያስም ግን ቀን በቀን ይጠባበቅ ነበር። እንዲህም እያለ የጸለየ አምላኩን ያነጋግር ነበር። እስከ መች አምላኬ? እስከ መች? እስከ መች ድረስ ነው ንጹሐን በረሃብ የሚሞቱት? የአንተ አገልጋዮች የሆኑት ደማቸው እንደ ጎርፍ እየጎረፈ ለምን ዝም ትላለህ? ለምን ዝም ትላለህ? ኤልያስ! አቤት አምላኬ። ተነስተ በሲዶና አጠገብ ወዳለችው ወደ ሰራብታ ሂድ፣ በዚያም ተቀመጥ። እነሆ ትመግብ ዘንድ አንዲት ባልቴትን አዝዣለሁ። እሺ አምላኬ፣ እንዳልክኝ አደርጋለሁ። የአምላኩንም ቃል በመስማት ተነስቶ ወደ ሰራብታ ሄደ። ያለ ምግብና ያለ ውሃ ለብዙ ቀናት ተጓዘ። በመጨረሻም በሰራብታ ከተማ ውስጥ ደረሰ። ባልቴቷንም አገኛት። ይህኗ የሰራብታ ከተማ? አዎ። ማን አንተ? የደከመ ትመስላለህ። አዎ፣ በጣም ደክሞኛል። ለብዙ ቀናት ያለ ምግብና ያለ ውሃ ስጓዝ ነበር። ትንሽ ዳቦ ልትሰጪኝ ትችያለሽ? አይ፣ የቀረን ትንሽ ዘይትና ለአንድ ዳቦ የምትሆን ዱቄት ነው። እሱንም አሁን እኔና ልጄ ከመሞታችን በፊት በረሃብ ልንመገበው ነው። አይዞሽ፣ አትፍሪ። አሁን የምልሽን አድርጊ። ገብተሽ የዘይቱን እንስራም ዱቄቱንም ይዘሽ ዳቦ ጋግሪ። ለልጅሽ ትልቅ፣ ለእኔ ደግሞ ትንሽ ጋግሪ። ከዛ የእስራኤል አምላክ መቼም እንስራሽን ባዶ አያደርገውም፣ ሁሌም ሙሉ እንደሆነ ይቀጥላል። እመኝኝ፣ ይህንንም የነገረኝ አምላኬ ነው። እሺ በቃ ትንሽ ጠብቀኝ። ልክ ኤልያስም እንደነገራት እንስራው ተመልሶ መሙላት ጀመረ። ምን? ይሄ ተአምር ነው። እግዚአብሔር ተአምርን ሰራላቸው። የዱቄቱም ሆነ የዘይቱን ሥራ ጎሎ አያውቅም። ለብዙ ቀናትም ቢጠቀሙበትም ከቦታው እፍኝም ታክል ጎሎ አያውቅም። ኤልያስም ከእነሱ ጋር ድርቁ እስኪያልቅ ድረስ አብሯቸው ኖረ። ነገር ግን አንድ ቀን ወይኔ ልጄ! ምን ነው? ምን ሆንሽ? ለምንድን ነው የምታለቅሽው? ልጄ ልጄ! ንገሪኛ፣ ልጅሽ ምን ሆነ? ልጄ ዛሬ ሞተ። ለብዙ ቀናትም ታሞብኝ ነበር። ሐሳብ አያግባሽ፣ ወደ ልጅሽ ውሰጂ። ልጅሽ ይኖራል፣ አትፍሪ። አምላኬ ጌቴ፣ የባሪያን ጸሎት ስማ። አንተ የድሃያን ዋስትና ነህና፣ ለተጣሉት መጠጊያ፣ ለነፍሳት ሁሉ አምላክ ነህና። የሰራዊት ጌታ አምላኬ እግዚአብሔር ሆይ ይህ ሕፃን ተመልሶ ሕይወት ይኖረው ዘንድ እለምንሃለሁ። እግዚአብሔርም የኤልያስን ጸሎት ሰማው። የልጁም ነፍስ ተመልሳ ወደ ልጁ ገባች። ልጁም ተነሳ። ልጄ በሕይወት አለ፣ ተመልሰ መጣህልኝ። አመሰግናለሁ አምላኬ፣ አመሰግናለሁ። አሁን አውቄአለሁ ቃላቶቼ የአምላክ ኃይል እንዳለባቸው። አመሰግንሃለሁ። ልጆች፣ ከዚህ ታሪክ እንደምንማረው በሀገራችን ላይ ምንም ያህል መቅሰፍት፣ ችግር፣ ጦርነት ቢኖርም ልክ ኤልያስ እንዳደረገው ወደ አምላካችን መጸለይ ይገባናል። ኤልያስ ወደ አምላኩ ስለጸለየ የሚበላው ምግብ እንደተሰጠው፣ የሚጠጣውም መጠጥ እንደተሰጠው ሁላ እኛም በመከራ ጊዜ ወደ አምላካችን ብንጸልይ ማለፊያው መንገድ ይሰጠናል። በቀጣይ ሁለተኛውን ክፍል ስለምንለቅ ሰብስክራይብ በማድረግ
የምለቅላችሁ ቪዲዮ ምልክቱ ይደርሳችሁ ዘንድ የደውሉን ምልክት በመጫን ቤተሰብ ይሁኑ። በቀጣይ ፕሮግራም ላይ እስክንገናኝ ድረስ ቸር ቆዩ ልጆች።